በባሶና ወረና ወረዳ በዲቡት ቀበሌ ገብስ የመጀመሪያ ሰብል ነው። በመሆኑም እንደኛ ቀበሌ በሰፊው እየተከናወነና እየተዘራ ያለው የቢራ ገብስ ለዘር ብዜትና ለብቅል ፋብሪካ በዋነኛነት ስለሚፈለግ አርሶ አደሮች በተጠናከረ መልኩ እየዘሩና እያመረቱ ይገኛሉ ማለት ነው። ነቀሳ እንግዲህ ያው በማንኛውም ሰብል ላይ እንደሚካሄድ ነው። ይህንን ነቀሳ ለማከናወን እንግዲህ ነቀሳ ምን ማለት ነው? መቼ ይካሄዳል? እንዴትስ መነቀስ እንዳለበት ከአርሶ አደር አቶ ገብረ አማኑኤል ጋር የምንቆይ ይሆናል ማለት ነው። አቶ ገብረ አማኑኤል እንደምን አደርክ? አቶ ገብረ አማኑኤል እንደምን አደርክ? ሰላም አደር? ሰላም ነህ? አለን። ሰላም ነህ? ነቀሳ ጀመርክ እንዴ? አዎ። እሺ፣ ነቀሳውን እንግዲህ ከጀመርከው እንግዲህ ቀጥታ እስኪ ወደ ስራው ምናምን እየሄድን ብናየው ምን ይመስላል? እሺ፣ ወደ ስራው ከመሄዳችን በፊት ነቀሳ ማለት የሚያይለዩ ሰዎች ስላሉ እነኛን ማስተማሪያ እንዲሆነን፣ ነቀሳ ማለት ያው እንግዲህ ይህን የሚፈልገውን ዝርያ አጣርተን ዘር እንድናመርትና ይሄ ለኢንተርፕራይዝ የሚቀርብ ዘር ስለሆነ ሌላ ባዕድ እህሎችንና ሳሮችንም ጭምር የምናስወግድበት ጊዜ ነው ነቀሳ ማለት። እሺ፣ ይሄ ጠቀሜታው እንግዲህ ያው የጠራ ዘር ለማቅረብና ለብራፍ አፍሪካም ቢሆን ሌላ ባዕድ እህሎች ከሚገቡበት ይሄ ጠራ የተጣራ በውድ እንዲሸጥ የተፈለገ ነው። ሌላውም እህል ማንኛውም ቢጣራ ይፈልጋል፣ ግን ይሄ ለዘር በዚህ ስለሚፈለግ በዚህቱ ወደ ሌላ እንዳይቀላቀል የተፈለገ ተፈልጎ ነው። በጣም ጥሩ ገብረ አማኑኤል። መቼ ነው አሁን መነቀስ ያለበት? በምን ወራት ውስጥ ነው? መቼ ነው መነቀስ ያለበት? ያው መስከረም ላይ ይጀምራል። ያው እህሉ ሲያዘረዝርና እልፉ ሲለይ ማለት ነው። ሌላ ባዕድ እህል ያለበትና ይሄኛው ዝርያው የሚለየው ተዘረዘረ በኋላ ስለሆነ ነው። ካዘረዘረ በኋላ? አዎ። በጣም ጥሩ። ያዘረዘረ ስልህ እንደዚህ አይነት ሲሆንና እንደዚህ በዝርዝርና በሸት ደረጃ ሲሆን። እሺ፣ አቶ ገብረ አማኑኤል እንግዲህ መቼ መነቀስ እንዳለበት እንግዲህ የተወሰነ መረጃውን ሰጥተኛል። አሁን ቀጥታ እንግዲህ መነቀስ ያለበት ይሄ ቢራ ገብስ ልክ ካዘረዘረ በኋላ ባዕድ የሆኑ ዝርያዎችን ከማካከሉ ለይተ የምታወጣበት ካዘረዘረ በኋላ ነው እና ቀጥታ ሁሉንም ነገር ያልከኝ ነገር ጥሩ ነገር ነው። ዞሮ አሁን ቀጥታ ነቀሳውን እያሳየኝ እንዴት መነቀስ እንዳለበት ቀጥታ ወደ ማሳው ብንሄድ። አዎ፣ ለመንቀስ መጀመሪያ የሚያስፈልገው የሰው ኃይልና ወይም ደግሞ የሰብሉን ስነ ምግባር ስነ ባህሪ መለየት ያስፈልጋል። ይሄ እንደምታየው የቢራ ገብስ ነው። ከዚህ የተለየ ድቡልቡል ሊሆን ይችላል። ይሄ በሁለት ኮቴ ነው። የምግብ ገብስ ደግሞ በአራት በአምስት ወይም ድብልብል ሊሆን ይችላል። ከዛ መለየት ማለያየት ስለሚያስፈልግ መጀመሪያ ማሳወቅ ያስፈልጋል፣ ማወቅ ያስፈልጋል። አሁን ለምሳሌ ነቀሳውን ለማካሄድ ይኸውና እኔ ባህሪውን ከበፊቱ አውቀዋለሁ፣ ለመንቀስ ችግር የለብኝም። ይኸው እንግዲህ እንደምታየው ባህሪውንም ስለማውቀው ለመምረጥና ለመንቀስ ችግር የለብኝም። ይኸው እንግዲህ ይሄ ገሬማ ይባላል። ይህን ገሬማ ወደ ማስወገድ ነው እያደረግኩ ነው ያለሁት። ይሄ እንግዲህ መነቀስ ያለበት ከስሩ ነው። ይኸው እንደምታየው ከስሩ እየነቀልኩ ነው፣ ሁለተኛ እንዳያቀጥል ማለት ነው። እንግዲህ ዋናው የገሬማ ብቻ ሳይሆን መነቀስ ያለበት ባዕድ እህል ካለም በውስጡ አናቱንም ስሩንም እያየን መሄድ አለብን፣ ማጣራት ስላለብን የተጣራ ዘር ለማምረትና ይህን ዝርያ ለማበራከት ለዘር ብዜት ስለሚሆን። ይህ ለምሳሌ ይቺ የምታያት አሁን ስንዴ ነች። እዚህ ውስጥ መብቀል የለባትም፣ አትፈለግም። እንደምታየው አሁን ስንዴ ነው። ተዝህ ተቢራ ገብስ ጋር መብቀል ስለሌለበት ወይም ስለማይፈለግ አሁን ይችን እንደምታያት መነቀልና መወገድ ስላለባት ይኸውና ልነቅላት ነው። ስንነቅለው አፈሩም ይዞ እንዳይሄድ እዛው መራገፍ አለበት። ይኸውና እንደዚህ መነቀስ አለበት። ይሄ እየነቀስን ስንሄድ የእህሉን የዝህኝ የሚፈልገውን የቢራ ገብሱም እንዳይጎዳ መደረግ አለበት። ከዛም ደግሞ የነቀስነውን እዚሁ መጣል የለብንም። አፈሩ ከተራገፈ በኋላ ወደ ውጭ አውጥተን ወደ ከብት መኖነት መዋል አለብን። እዚህ መኖም ትጠቀሙበታላችሁ? አዎ፣ እንጠቀምበታል። እዚህ ከረገፈ ደግሞ ያው መልሶ ፍሬ ስላለው ለቀጣውም ሰብል ስለሚያበላሽ መሬቱን ስለሚያጠፋው ማለት ነው። በጣም ጥሩ ነው አቶ ገብረ አማኑኤል። ይኸው እንግዲህ እንደምትመለከተው እንግዲህ ለወደፊት የማሳውን ዝግጅት ወደዛው ተጠበቀለት ማለት ነው። በጣም ጥሩ ነው አቶ ገብረ አማኑኤል። ያው እንግዲህ አሁን ከዚህ
ገሪማ ገሪማ ነው ያልካት እቺ ይሄ ገሪማ ውጭ ያሉትም ሁላ ንቅስ መደረግ መቻል አለባቸው ነው አዎ ከዚህ ውጭ ያለ ሰብል ማንኛውም የማይፈልግ ሰብል ነው ተፈልግበት መዘራት አለበት እንጂ እዚህ ላይ መደባለቅ የለበት በጣም ጥሩ ያው እንግዲህ ሰብሉም እንደዚህ ይሄ ሲነቀስ አረሙ ሲፈልግ ሌላው የቪራጎሱ እንዳይጎዳ ወይም እንዳይቃቀል ሰብሩ እንዳይሰባበር መጠበቅ አለበት እየጠበቅን መሆን አለበት ጉዳት እንዳይደርስበት ይሄን እንዳይቀነጣጥስ ማለት ነው አዎ አልፎ ይቀነጣጥሳል ሲሏወስ ደግሞ ወደ መድረቅና መጠውለግ ደረጃ ስለሚሄድ ማለት ነው ገብራማኔል እንግዲህ ብዙ ነገር እያደረገ ነው ያለው እንግዲህ ይሄን መንቀስ እንግዲህ ዋናነቱ በዋናነት አሁን ምንድነው ጠቀሜታው እንግዲህ ጠቀሜታው ያው ለዘር ብዜት ስለሚፈልግ ኢንተርፕራይዙ ስለሚረከበን የጠራ ዘር ለማስረከብና ለወደፊት ደግሞ ለአርሶ አደር የሚከፋፈል ስለሆነ ያው ጥራት ያለው ዘር ለማምረት በወዱ ዋጋ ለመሸጥ ነው የዚህ ጥቅሙ በጣም ጥሩ ያው ለዘር ብዜት ነው የምታቀርበው ማለት ነው አዎ ለዘር ብዜት ነው እንግዲህ ይሄ የጠራ እህል ማቅረብ ስላለብን ለዛ ነው ጠቅሙ በጣም አሪፍ ነው ከስሯ ነው አይደል እየነቀስካት ያለው አዎ ከስሯ ማለበት መጎረድ የለበትም ደሞ እዚሁ መውደቅ የለበትም ወደ ውጪ ወደ ከብት መንነትና ወደ ውጪ መውጣት አለበት እዚሁ ተራግፎ ደሞ ለወደፊት ማሳው እንዳይበክለው ማለት ነው ስንነቅሰው ግን ተስሩ ብቻ ሳይሆን ማየት ያለብን ይሄን አናቱን ጤንነቱን ሁሉንም ማየት ስላለብን ይሄው እንዲህ ያያየነው ይሄው እንደምታየው ይሄ ጠራ ግብስ እንደዚህ ጥራት ያለው እንዲሆን ነው የሚፈልገው አቶ ገብረማኔል እንግዲህ ጥሩ ነው በጣም አሪፍ ነገር እያደረክነ ያለው አንተ እየነቀስከነ ያለው እንግዲህ ይሄን በአድ የሆኑ ነገሮችን እያሰገድከነ ያለው ከዚህ ከቢራ ገብስ ውስጥ እንግዲህ አሁን ለሌሎች አርሶ አደሮች የምታስተላልፈው መልእክት ካለ አሁን ያንተን ተሞክሮ ይዘው እንዲቀጥሉ ሌሎች አርሶ አደሮች የምታስተላልፈው መልእክት ካለ እስኪ አስተላልፍ እስኪ እሺ እኔ ማስተላልፈው እንግዲህ ሌሎች አርሶ አደሮች እንደኔ አርሶ አደሮችም ማለት ነው ምክንያቱም ለዘር ብዜት ስለሆነ ይሄ የሚፈልገውና ምናስረክበው የጠራ ዘር ለማቅረብ ደግሞ እነኛም እንደዚሁ መንቀሳ አለባቸው ትምርቱን እየወሰዱ በአድ ዘርያዎችን ማስወገድና እንደዚህ ሳራረሞችን ጭምር ማስወገድ ያለባቸው የጠራ ምርት ለማቅረብ የጠራ ስራ መስራት ስላለባቸው ይሄን ነው ማስተላልፈው እሺ አቶ ገብረማኔል እንግዲህ ላደረክልን ሁላ እንግዲህ በጣም አድርጌ ነው ማመሰግነው እንግዲህ ብዙ ነገር አድርገሃል ለሌሎች አርሶ አደሮች እንደ ሞዴል ሆነ ያስተላልፍከው መልእክት አለና እንግዲህ እኔ በበኩሌ በጣም አመሰግናለሁ እሺ እኔ አመሰግናለሁ እሺ እንግዲህ አሁን እንዳያችሁት ነቀሳ ማለት ማንኛውንም በአድ የሆኑ ዝርያዎች ከሰብል ውስጥ ነቅሶ ወይም ነቅሎ ማስወገድ ሲሆን እነዚህን ስራዎች ለማከናወን 3 ወይም 4 መሰረታዊ ነጥቦችን ማከናወን ይጠበቅብናል። የመጀመሪያዎቹ ነቀሳ መነቀስ ያለበት ወቅቱን ማለት ነቀሳ መነቀስ ያለበት ልክ ሰብሉ ካዘረዘረ በኋላ መነቀስ እንዳለበት። ሁለተኛ ነጥብ የምንላት የምንነቅሰውን ሰብል ስነ ባህሪውንና ዝርያውን አጠቃላይ ለይቶ ማወቅ ይጠበቅብናል ማለት ሶስተኛውና የመጨረሻው አርሶ አደሮች ከማሳቸው ውስጥ ወይም ከሰብሉ ውስጥ ነቅሰው የጨረሱትን ማንኛውም በአድ የሆኑ ነገሮችን ከማሳ ውስጥ ማስወጣት መቻል አለባቸው። ከዚህ በመቀጠል እኔ ለአርሶ አደሮች የማስተላልፈው መልእክት ቢኖር ማንኛውም ሰብል በተለይ የብዕር ሰብል የሆኑ ሰብሎች በወቅቱ መነቀስ እንዳለባቸውና በተለይ ቢራ ገብስ ላይ ጥራቱን የተጠበቀ ዘር ለማቅረብ ለዘር ብዜትም ሆነ ለብቅል ፋብሪካዎች ጥራቱን የተጠበቀ ዘር ለማቅረብ በዋንኛነት ነቀሳውን በስነ ስርዓት ተነቅሶ ማቅረብ መቻል አለባቸው። አመሰግናለሁ።